السلام عليكم مدام، كيف الحال؟ تمام، مية مية. أنا اسمي ليلى، أنا بكبركم اليوم بعلمكم كيف تسووا مساج مية مية. أوكي، شنو هذا؟ شنو هذا؟ هذا بتسوي شي شي، بعدين تجيبوا حنين تحطون هني كذي يجي خلاص. ليش فلوس؟ بابا جيب فلوس، بابا جيب فلوس. ماكاج ليش؟ إذا ما في ماكاج قرقر قدامه ليش؟ هذا في شيء؟ شو هذا؟ يسوي شيء، يسوي شيء، يسوي كذي. ما شاء الله تبارك الله، ما شاء الله تبارك الله. خلاص إذا تبون بودرة تسوي شيء حبيبتي. خلاص ما يريد قرقر، ما يريد. ليش؟ ليش قرقر؟ ليش؟ سوي بعدين صورة كذي وكذي. السلام عليكم ورحمة الله وبركاته. ودنا يتكبراتشو بيتا سووشي عندهم غادنوشي. سلام انديت ناتشو بيالاتشو بس سلاماتشو بزتي باللي. اني سلام لني الحمد لله. انانت انديت ناتشو زاري عطابي علي فيديو يجيبك بيالو مالتنو. يهنن فيديو اسكما جارش عدرستا كتاتلاتشو استايتاتشون كتاتشكا كومنت اسكامتو اللي. ሰብስክራይብ ያላደረጋችሁኝ ሰብስክራይብ በማድረግ ቤተሰብ ሁኑ። ላይክ ሼር ማድረጋችሁን አትርሱ። ወደ ቪዲዮ ሰላም مرحبا حبايبي የመጣሁበት ሐሳብ እንደምታውቁት መግቢያ ላይ እንዳያችሁት ማለት ነው። በዛ ላይ እኛ መዳም ቤት ሆነን የምንሰራቸው ነገሮች እንዴት ነው የሚለው ነገር እኔም ያለኝ ሐሳብ ስላለኝ ያንን ሐሳብ ላቀርብ ነው የመጣሁት። እናንተም ደግሞ ከታች ኮሜንት ላይ እንደምታስቀምጡልኝ በተስፋ ጠብቃለሁ ማለት ነው። እና ወደ ሐሳቤ ስገባ ማለት ነው እህታችን ሌላ ቲክቶክ ላይ በጣም ታቋታላችሁ ማለት ነው። እሷ መዳም ቤት ነው የምትሰራው። ሁላችንም መዳም ቤት ላይ የምንሰራው። ግን ስጋ ይዛ መጣ። ስጋ እየከተከተች ጉበቱን ሊፕስቲክ አድርጋ ተቀብታ ይሄንን አድርገን እንጠቀም እኛ ለምን ብር ለሜካፕን ከፍላለን ብላ ቪዲዮ ለቃለች ማለት ነው። ያን ቪዲዮ ደግሞ የሚገርማችሁ ነገር ብዙ ሰው ነው የተቀባበለው። ሪከርድ ሰብሯል ይላሉ ነው ሀበሻዎቹ። አረቦቹ ደግሞ ብዙ አረቦች አንስተውት ለምንድን ነው ብለው ተነጋግረውበታል ማለት ነው። እዚህ ጋር ሳመስጣት የምፈልገው ማለት ነው እኛ መዳም ቤት ስንሰራ በጣም ከምንም በላይ የወጡ ቪዲዮዎችን ባንጠቀም ቆንጆ ነው ብዬ ነው ማስበው። ለምን አረቦች እኛን ሀበሻዎች የሚያቁን በክፉ ነገር ነው የሚያቁን፣ በጥሩ ነገር አያቁንም አብዛኛዎቹ ማለት ነው። እና ይህንን ቪዲዮ ጉበቱ ላይ ወይንም ስጋው ላይ እንደዛ እየሰራችበት ነው እየቀለደችበት ሲያዩ ያላቸው እይታ በጣም በጣም የተጋነነ ነው የሚሆነው። እና ቲክቶክ ላይ ለራሱ በጣም ነው ያጋነኑት ማለት ነው። እኔም ለራሱ ሌላን ወዳታለሁኝ። ብዙ ነገሮቿ አጫዋች ናት፣ ትመቸኛለች። ግን ብዙ ነገሮቿ ደግሞ ከልክ ያለፉ ናቸው ማለት ነው። እኛ ሙስሊም ሆነንም ደግሞ ከልክ ያለፉ ነገሮችን ባንጠቀም በጣም ቆንጆ ነው ብዬ ነው ማስበው ማለት ነው። እና ይህንን ቪዲዮ ሰርታ ሀበሻዎች ሪከርድ ሰበረች እያሉ ነው። ግን እኛ መዳም ቤት ያለ ነው ሳ እንዴት ነው የሚለውን ነገር ራሳችንን ብንፈትሽ ማለት ነው። ምሳሌ እኔ ዛሬ ከመዳሜ ቤት መዳሜ ጥሩ ናት፣ መልካም ሰው ናት። ያንን ቪዲዮ አይታ ወይንም እንደዛ ሳደርግ አይታኝ ምንም ላይ መስላት ይችላል። ታልፈኛለች። ምንም ጣጣ የሌላቸው መዳሞች አሉ። በዛው ልክ ደግሞ ኃይለኛ መዳሞች አሉ፣ ክፉ መዳሞች አሉ። እህቶቻችን በጠለብ ቦታ ያሉ አሉ፣ ተጠለብ ጠፍተው የሚሰሩ አሉ። በአሁኑ ሰዓት እንደምታውቁት ስራ እንኳን ደህና ስራ የለም። እኛ ባለንበት ቦታ ለራሱ በድሮ ሰዓት በጣም ጥሩ ክፍያ ነበረው፣ ስራም ነበረ ማለት ነው። አሁን ግን ስራ የለም። ስንት አመት የኖሩት ለራሱ በቅናሽ ዋጋ ነው የሚገቡት። እና ያንን ቪዲዮ ሲያዩ መዳሞች ምን አይነት ስሜት ይሰማቸዋል? ለኛ ያለው እይታቸው ምን አይነት እይታ ይኖራቸዋል ብለን ብናገናዝብ፣ አንድ ነገር ዝም ብለን ወስደን ባገኘነው ሚዲያ ላይ ወይንም በምንጠቀመው ሚዲያ ላይ ከምናስተላልፍ ማለት ነው፣ አረቦቹ ቢያውብን ወይንም አሰሪዎቻችን ቢያውት ምን ይሉናል? ወይንም ፍቃደኛ ላይ ሆኑ ይችላሉ። የኔ ፍቃደኛ ቢሆኑ የእህቶቼ ደግሞ ፍቃደኛ አይሆኑም፣ የሌላው አካል ደግሞ ደስተኛ አይሆንም። እናንተ ሀበሾች እያሉ ስማችንን ያጠፉናል። እህቶቻችን ደግሞ በሌላ አይነት ታዩና ይበደላሉ። እባካችሁ
ከእንደዚህ አይነት ነገር እንጠበቅ ነው የምለው ማለት ነው። ለመሰላችሁ በጣም ከምንም በላይ ቆንጆ አይደለም ብዬ ነው የማስበው። እንደምታዩት ደግሞ ሱሪ ለብሳ ትደንሳለች። ይሄ ምንም ችግር የለም፣ መብቷ ነው። እንደፈለገ መሆን መብቷ ነው። አንድ ሰው የራሱ መብት አለው፣ ምንም ችግር የለውም። ግን እንደዚህ አይነት ስጋ ላይ ባንቀልድ፣ ምግቦች ላይ ደግሞ መዳሞች ቤት ነን ባንቀልድ፣ ወላሂ በጣም ጥሩ ነው የምለው። ለምን መሰላችሁ? መዳሞች በጣም ትኩረት አድርገው የሚያዩ መዳሞች አሉ፣ አብዛኛዎቹ ማለት ነው። ምግብ በምንሰራ ሰዓት ምን ላይ ነው የምናተኩረው? እጃችንን፣ ፊታችንን፣ አፍንጫችንን ለራሱ እንድንይዝ አይፈልጉም። ለምን? ምግባቸው በስነ ስርዓቱ እንዲሰራላቸው ነው የሚፈልጉት ማለት ነው። እና ያንን እንደዛ ጉበቱን እንደዛ ሊፕስቲክ አድርጋ ስትቀባ ሲያዋት ቲክቶክ ላይ እንዳለ አረቦቹ እንዳለ ሰርተውበታል ማለት ነው። ገብቷቸዋል። ያነዛ እንግዲህ ለእኛ ያላቸው እይታ በጣም በጣም እናንተ ሀበሻዎች እንደዚህ ናችሁ፣ እንደዚህ እያደረጋችሁ ነው የሚሉን ማለት ነው። እና እባካችሁ በእንደዚህ አይነት ነገር ላይ ባንጠቀም የሚል ሀሳብ አለኝ ማለት ነው። ጥሩ ነገር ሰርተን ብንሄድ የተሻለ ይሆናል። ወይንም የራሳችን የሆነ ነገር ቢኖረን የራሳችን ነገር ላይ ደግሞ አዲስ ስለሆነ ላይኖረን ይችላል። ግን ከመዳም ቤት ያልተገናኘ ስራ ብንሰራ ጥሩ ነው ብዬ ነው የማስበው። ለምን ከመዳም ጋር የተገናኘ ስራ ከምንም በላይ ጥሩ አይደለም ብዬ ነው የማስበው። ቅድም እንደተናገርኩት የእኔ መዳም ጥሩ ልትሆን ትችላለች፣ የእህቶቼ መዳም ደግሞ ክፉ ልትሆን ትችላለች። የእነሱ መዳም ጥሩ ብትሆን የእኔ መዳም ጥሩ አይደለችም። ሀቂቃተን አሁን እውነት ለመናገር ብናገር ማለት የእኔ ሴትዮ እንደዛ ሳደርግ ብታይ ማለት ነው አንድ ቀን አታሳድረኝም። ልብሴን ይዛሽ ማሰላማ ነው የምትለኝ። ለምን? በጣም አትወድም እንደዚህ አይነት የእኔ ሴትዮ። በጣም አጥባቂ ናቸው። ላይቭ ላይ መጥቼ ልጫወት፣ ላይቭ ላይ መጥቼ እንደፈለግኩ ልሆን እችላለሁ። ወለኪን ግን የቤቷ ነገር አንድ ነገር በቪዲዮ እንዲቀርጽባት አትፈልግም፣ ፈቃደኛም አይደሉም። አንዳንዶቹ እንደዚህ ናቸው። የሚገርማችሁ ነገር ቤታቸው ለራሱ እንዲቀረጽባቸው አይፈልጉም። እንኳን እንደዚህ ስጋቸው ላይ ወይንም ደግሞ ምግባቸው ላይ እንድንቀልድባቸው ማለት ነው፣ ቤታቸው ሳሎናቸው ላይ ቁጭ ብለን ለራሱ ቪዲዮ ልንሰራ አንዳንዶቹ ፈቃደኛ አይደሉም። ስለዚህ እንደው እባካችሁ እህቶች የራሳችን ደስተኛ ሆነን ብንኖረ መዳም ቤት ብዙ እህቶች ደግሞ ተጨቁነው እየተሰቃዩ የሚኖሩ አሉ። ለነሱ ስንል ብንቆጠብ ቆንጆ ነው ብዬ ነው የማስበው ማለት ነው። አስቀይሜ ከሆነም እንግዲህ አፉ በሉኝ። እኔም ሀሳብ ለመናገር ነው የመጣሁት። እናንተም ደግሞ ይህንን ሀሳብ ሰምታችሁ ምን ትላላችሁ? አስተያየታችሁን አሁንም እጠብቃለሁ ማለት ነው። ኸይሩን ነገር ተመኝችላችኋለሁኝ። ክፉን ነገር አላህ ያዝልን፣ ጥሩ ጥሩን ነገር ለእኛ አላህ ያደርግልን። አሲር ምቀኛችንን ደግሞ ወዳ ይበልልን፣ ኸይር ኸይሩ ወደኛ፣ መጥፎ መጥፎ ወደዛ ብያለሁ ማለት ነው። እህታችሁ ዛህራ ነበርኩኝ እስካሁን ድረስ የቆየሁት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።